ያችን ይዘን ነው የልጆቹን ትምህርት ቤት የምንከፍለው። እስከ 3 ወር እንዳለ ግን ዛሬ ተጫወታችሁብኝ፣ ቻላችሁብኝ። እስከ 3 ወር አጠራቅማለሁ እኔ እና ከ3 ወር በኋላ የሚከፍለውን ደግሞ ከፍላለሁ። የሁለታችን ቅድም እንዳልኩት ብዙ እንትን የለንም። ብዙ ጊዜ እንደዛ ነው እንትን የምናደርገው። አንዷ ልጄ የተማረችው ትልቋ ሳንፎርድ ነበር። ሳንፎርድ መጀመሪያ ስድስተኛ ስትደርስ ሳት ኤግዛሟ በጣም ጥሩ ሪዛልት አመጣች። ከዛ በኋላ ስኮላር አግኝታ ነበር እንግሊዝ ሀገር የሴቶች ኮሌጅ ማለት ቦርዲንግ ስኩል ትገባ። በዛ እድሜው አልልክም ስላልኩኝ እኔ ያንን ሽፍት አድርጉልኝ ወደዚህ እንዲያግዘኝ አልኳቸው። ሳንፎርድ እዛ ሽፍት ተደረገልኝ። እዛው በስኮላርሽኳ ተምራ ጨረሰች። አሁን ዘንድሮ ጨርሳለች። ሁለቱን ሊሴን ያስተማርኩት ቅድም ባስተማርኩት ነው አይደለም። እና እኛ ሁለታችን ሌላው ይችላል። አሁን አንደኛውን ወደዛ ሽፍት አድርግ ያለሁ እንደገና። እንደዚህ ነው የምናገጣጥመው። በግልጽ በምትሰጠን በማንኛውም ሰዓት ተቆጥራ ልትጣራ በምትችል ፍራንክ ነው የምኖረው። እኔ በጣም ብዙ ጊዜ ኪሴ ላይ ብር ኑሮኝ አያውቅም። ካገኘው ያገኘሁትን ሰው ነው የምሰጠው። ጎዳና ላይ 11 ልጆች አሉኝ አዲስ አበባ ላይ እንኳን ቦሌ መንገድ ብቻ ላይ መጀመሪያ ራሴ ነበር ማግዛቸው ልጆች ማለት ናቸው። እና ብዙም ገንዘብ የመያዝ ባህልም የለኝም፣ አልለመድኩም። እስካሁን 5 ሳንቲም በተፈለገው መንገድ ሊጣራ ይችላል። አይ ቲንክ ዓለም ያቀናል። ለነገሩ አሜሪካን ብጠይቁ ያውቃል። ማንኛውም መረጃ ያለው አገር ያውቃል። ከሀገር መሪዎች የመጨረሻ ድሀ የምንባለው እኛ ነን፣ ድህነት ተብሎ የሚጠራ ከሆነ። እኔ አንድ ቀን ስዊድን እንደዛ አሉኝ ሰዎች። እና የመጨረሻ ድሀ ትባላላችኋል። አይደለሁም፣ እኔ ድሀ አይደለሁም፣ መለስም ድሀ አይደለም። ብንፈልግ እኛ ገንዘብ የኢትዮጵያን ሕዝብ ገንዘብ አይደለም የምንሰርቀው። እኔ ብፈልግ ገንዘብ መለስን ከዛ ስራ ነው ማስለቀቀው። ምክንያቱም የመለስ ጭንቅላት ለእኔ ለቤት መግዣ ይበቃል። የመለስ ጭንቅላት ለልጆች በሚገባ ለማስተማር ይበቃል። የትኛውም ቦታ ላይ የትኛውም የሌበር ማርኬት ውስጥ ገብቶ ተሽጦ ሊመጣ የሚችል ጭንቅላት አለው። ስለዚህ አልሳሳም።